Beautiful people and they not to እንኳን ደውና ቻናል በሰላም መጣችሁ ይሁንና ከሰላም ጋር ነው በጣም ብዙ ጊዜ ሲባል ሰምታችኋል ራይ ጧት የምናደርገው ነገር ቀናችንን ይወስናል ጧት የምናደርገው ልምድ ማንነታችንን ይሰራል ማለት ያ በጣም ጧት ላይ የምጠነቀቅ ሰው አልነበርኩም to be honest like እንደመጣልኝ ነበር ምኖረው ጧት ግን ረዘም ላለ ጊዜ I think ለአራት አመት ምናምን ያህል like ካራታ አመት በፊት ምናምን ስልኬን ጧት ላለመጠቀም በጣም እጠነቀቃለሁ because ስልካችን ጧት ተጠቀማችሁ ማለት የመጀመሪያው ነገር ስልካችን አንስተን ሶሻል ሚዲያ ላይ ነው መንገባው ሶሻል ሚዲያ ላይ ተገቡና ወይ የሆነን ሰው ፒክቸር ነው ምናየው በጣም ጥሩ ጊዜ ነበረኝ you know ሶሻል ሚዲያ ላይ የምናወጣው ፋንሲ የሆነ ህይወት እሱ ነው የሚሆነው ወይም ከዛ አለፍ ሲል ግን ዜና ምናምን ነው ምናየውና ሁለቱንም ብናዩ ከኛ ዓለም ውጪ የሆነ ነገር ነው ምን ጀምሮ ሶሻል ሚዲያ ላይ ሲንገባና እሱ ላለማድረግ ተነቀቃለሁ በጣም ብዙ ጊዜ እንደተነሳው ስልኬ ላይ ሲሄድ የማሳልፈው ቀን ደስ አይልም ግን ከቅርብ ጊዜ ወዲህ ከሁለት አመት ምናምን በፊት ይሄን ድንቅ መጽሐፍ አየሁ The Miracle Morning ይሄን መጽሐፍ ካነበብኩ በኋላ ነው ብዙ ጊዜ የጠዋት ሩቲን መስራት የጀመርኩት ወይም ደግሞ ጧት የማደርገው ነገር ይሄን ያህል ነው እንዴት ልቅ ኢፌክት ያለው ማለት የጀመርኩት ከዛ በኋላ ነውና እዚህ መጽሐፍ ላይ በጣም ብዙ ነገር አለ በጣም የሚገርም መጽሐፍ ነው በተለይ ደግሞ መጽሐፉን በጣም እንደወደ መጀመሪያ የመጽሐፍ ሪቪው ነበር ያየሁትና መጽሐፉን ከመጽሐፉ በፊት የደረሰበት የመኪና አደጋ ምናምን በጣም ብዙ ሰዎች ለምን እንደሆነ አላቀም ግን በህይወታቸው የሆነ በጣም ትልቅ ተርኒንግ ፖይንት የሚሆናቸው ወይ ጉዳት ሲደርስባቸው ምናምን ነውና ብዙዎቻችን ትልቅ ነገር እንደሚያነቃናቃለው ለመንቃት የሆነ ትልቅ ህይወት አጋጣሚ ምናምን ነው እንጠብቀውና የሱ ታሪክ የሄል ቮይድ ኦኬ መጽሐፍ ላይ ታነብታላችሁ ስሙን በትክክል አልጠራው ይችላል ግን በጣም ብዙ የቀየረልኝ ነገር ምንድነው ከህይወቱ ነው የተነሳው የሆነ ሰው ስለ ይሄን አድርጉ ከሚለን ይልቅ ስለ እንዲያድርገኝ ነበር እኔ በዚህ አለፈኝ ነበር እኔ ህይወት ትግል ይሄን ይመስል ነበርና እንደዚህ ሳደርግ የሰጠኝ መስመር ይሄን ምናምን ብሎ ሲያስረዳ makes sense በጣም ሰው ከህይወቱ ሲነሳ የሚሰጠው ትርጉም በጣም ብዙ ነውና ከመጽሐፉ ሐሳብ በጣም በትንሹ እነዚህን 6 መንገዶች ነው ላይክ ጧታችሁን ወይም ደግሞ የጧት ሩቲን ብሎ የሚያስቀምጣቸው 6 መንገዶች ናቸው የመጀመሪያው ነገር ሳይለንስ ነው ዝምታ ጧት ላይ በጣም በተቻለን አቅም ቅድም እንዳልኳችሁ ብዙዎቻችን እንድንነቃና ላይክ ስልካችን ላይ ነው የምንሄደው ስልክ ላይ ገብተን ሶሻል ሚዲያ ላይና አቆም ሶሻል ሚዲያ ላይ ገብታችሁ አቆሙ ላይክ የሆነ ነገር ታያላችሁ ደን ሁለተኛ ነገር ይቀጥላል ምናምን በጣም ነው የምንሄደውና የመጀመሪያው ነገር ሳይለንስ ነው ወይም ደግሞ ዝምታ የጧት ዝምታን ፕራክቲስ የምናደርግበት ጊዜ ሊኖረን ይገባል ነው ለአንዳንዶቻችን ሜዲቴሽን ሊሆን ይችላል ለሌሎቻችን ጸሎት ሊሆን ይችላል ጧት ግን የዝምታ ጊዜ ውሰዱ በጣም ብዙ ሰው ሜዲቴሽን ወይም ደግሞ አርምሞ ከሌላ እምነት ጋር ምናምን ስለሚያያይዘው ብዙ ሰው ኦፕን ላይሆን ይችላል ለዚህ ሀሳብ ግን እኔ ፐርሰናሊ የአርምሞ ጊዜ በጣም ከሚደግፉ ሰዎች ውስጥ ነኝ የአርምሞ ጊዜ በጣም ብዙ ጊዜ ብዙዎቻችን የምንጀምረው ቀናችንን ከትናንት ነው ትናንት ምን ነበር ያደረጉት ትናንት የተሳካው ነገር ምንድን ነው ትናንት ያላሳካሁት ነገር ምንድን ነው ብለን ቀናችንን ከትዝታ ነው የምንጀምረው እና ከትዝታ ስንጀምር ደጋግመን የምንኖረው ትናንት ነው የሚመጣው እና የመጀመሪያው ፕራክቲስ ብሎ የሚያስቀምጠው ዝምታ ነው በዝምታ ውስጥ የራሳችሁ ፕራክቲስ ይኖራችሁ ለእኔ ሜዲቴሽን ከሆነ ለእናንተ የአርምሞ ጊዜ ከሆነ ወይ ጸሎት ኤኒቲንግ ብቻ ግን የማታስቡበት ዝም ብላችሁ የምታስቡበት ጊዜ ይኖራችሁ ነው ሁለተኛው ነገር አፈርሜሽን ነው አፈርሜሽን ማለት ደጋግመን የምንናገራቸው ነገሮች ነው ኤግዛክትሊ ነገሩን የሚገልጽ አይመስለኝም ግን አፈርሜሽን ፖዚቲቭ የሆኑ ቃላቶችን ደጋግሞ ለራስ መናገርና ሰብኮንሽስ ማይንድን ወይም ደግሞ ንቁ ያልሆነውን የአእምሮ ክፍል ፕሮግራም የምናደርግበት መንገድ ነው ለምሳሌ ብዙዎቻችን ስናድግ ቆንጆ ነሽ በጣም ስኬታማ ሆን ትችያለሽ ምናምን ተብለን አላደግንም ፕሮግራም የተደረግንበት መንገድ እንዲያው ለምንድን ነው እንደዚህ የምታስቢው ማንም ሰው እንደዛ ደርሶ አያውቅም እኮ አሁን የምታስቢው ነገር አይደረስበትም ምናምን እየተባለ ነው የምንመጣው እና በተቻለ አቅም ዝቅ እያለ ነው የምናለመው ስለዚህ አፈርሜሽን ለእንደዚህ አይነት ነገር ይረዳናል ኮንዲሽን የተደረግንበት ወይም ደግሞ እንድናስብ የተደረገበት መንገድ በጣም ዝቅ ያለ መንገድ ነው ስለራሳችን ያለንን ምስል በጣም ፖዚቲቭሊ ሰፖርት የሚያደርግ ነገር ላይሆን ይችላል እና እንደዚህ አይነት በጣም ሊሚቲንግ የሆነ አስተሳሰብ ሲገጥማችሁ አፈርሜሽን በጣም ትልቁ ነገር ነው ለምሳሌ ለእኔ በጣም ሊሚትድ የሆነ አስተሳሰብ ነበር መሰላችሁ በጣም ብዙ ብር ሊኖረኝ ይችላል ብዬ አላሰብም ነበርና ብዙ ጊዜ ማደርገው ነገር ምንድነው
ትዝ የሚላችሁ ከሆነ የሆነ ጊዜ ላይ የአፍሪካ ሙቪ በጣም ፋሽን የነበረበት ጊዜ ነበር አይደል? እና የሆነ የሀብታም ቤት ኤግዛክትሊ ፊልሙን አላስታውሰውም፣ ግን በጣም የሚያምር ስዊሚንግ ፑል ነበራቸው። እና እንደዚህ አይነት የመዋኛ ገንዳ ሊኖረኝ ስለማይችል ብዬ የኔ ያሰብኩት ነገር ምንድን ነው፣ የሆነ ብቻ እንደዛ ሰማያዊ ቀለም ልቀባው የምችል ፕላስቲክ ነገር ካገኙ ያን ፕላስቲክ ውሃ ሞላበትና ምናምን ብዬ ነበር። እና የኔ የብር ጥግ እዛ ላይ ነበረ የማገኘው በአካባቢ ኤክስፖዝ የተደረግኩበት ነገር ምናምን። እና የሆነ ጊዜ ላይ ቴራፒ እየሰራው ነው፣ የሁለተኛ ክፍል ተማሪ ነች። እና ህልማችሁ በጣም ትልቁ ሌላ ሰው ሊያስደነግጥ የሚችለው ህልማችሁ እና ትንሹ ህልማችሁ ምንድን ነው አልኳቸው። እና ትንሹ ህልሜ ለእናቴ መኪና መግዛት ነው፣ ትልቁ ህልሜ ግን ላይክ ኢትዮጵያ ውስጥ መኪና ኖርማል እንዲሆን ማድረግ ነው እና የመኪና ካምፓኒ እንዲኖረኝ እፈልጋለሁ አለችኝ። እኔ ነው ላይክ ኤክስፖዝ የተደረግንበት መንገድ ነው ለካ ደጋግማ ለራሷ የምትነግረው ነገር ስ ላይክ የመኪና ካምፓኒ ኢትዮጵያ ውስጥ መኖር በጣም ሲምፕል ነገር ነው ለሷ። ለእኔ የመዋኛ ገንዳ ክብደቱን አስቡት በሷ እድሜ በነበርኩበት ጊዜ። እና አፈርሜሽን ወይም ደግሞ ፖዚቲቭ የሆነ ቃላትን ደጋግሞ ለራስ መናገር በተለይ በተለይ ደግሞ ጠዋት ይሄ ሰብኮንሽስ ማይንዳችን ወይም ንቁ ያልሆነውን የአእምሮ ክፍል በጣም ሪፕሮግራም ማድረግ ይችላል። ሊሚትድ የሆነ አስተሳሰብ አለን በጣም እንደዚህ እኛን የማይጠቅመን የትም ማያደርሰን አስተሳሰብ አለን በጣም ብዙዎቻችን። እና እንደዚህ አይነት አስተሳሰብ ሪፕሮግራም ለማድረግ ወይም ወደምንፈልግበት አቅጣጫ ለማስገባት አፈርሜሽን በጣም ምርጡ መንገድ ነው። ለምሳሌ ከራሴ አፈርሜሽኖች ውስጥ በጣም የምወደው አፈርሜሽን ምንድን ነው? አሁን መሆን የሚገባኝ ቦታ ላይ ነው ያለሁት። ብዙዎቻችን አናስብም፣ ወይ ትናንት ላይ ነን፣ ወይ ነገ ላይ ነን፣ ወይ የምናስበው የሆነ ህልም ላይ ነን። እና አሁን ያለሁት መሆን የሚገባኝ ቦታ ነው ላይመስል ይችላል። ስታስቡት ህይወታችሁ ኢኮኖሚካሊ ላይ መስል ይችላል፣ ሪሌሽንሽፕ ዋይዝ ላይክ ስታተሳችሁ እዛ ቦታ ላይ ላይሆን ይችላል። ግን ምንም ይሁን ምንም አሁን ያለሁበት ቦታ መሆን የሚገባኝ ቦታ ነው። ለእኔ በጣም ትልቅ አፈርሜሽን ነው። በህይወቴ ብዙ ነገር የቀየረ አፈርሜሽን ነው። እና ሁለተኛው ፕራክቲስ ብሎ የሚያስቀምጠው አፈርሜሽን ነው። ሶስተኛው ቪዥዋላይዜሽን ወይም ደግሞ ስዕላዊ የሆነ እይታ። በህይወት ውስጥ የት መድረስ ትፈልጋላችሁ? ከዚህ በፊት ስለ ማኒፌስቴሽን አውርተን ነበረ። ስለ ማኒፌስቴሽን ብዙ ማየት የምትፈልጉ ከሆነ ስለ ማኒፌስቴሽን የሰራሁት ቪዲዮ አለ። እሱን ቪዲዮ ድጋሚ ይዩት። ስለ ማኒፌስቴሽን ስናወራ ብለን ነበር ቪዥዋላይዜሽን ወይም ደግሞ በምስል ነገሩ እንደሆነ ማሰብ በጣም ትልቁ ነገር ነው። ባይ ዘ ወይ የምትፈልጉት ነገር ምንድን ነው? ለምሳሌ ይሄን ቪዲዮ ይሄን የዩቲዩብ ቪዲዮ ከመስራቴ በፊት የሆነ ጊዜ ላይ ነው የዩቲዩብ ቪዲዮ መስራት እፈልጋለሁ፣ ሰዎችን ያለኝን ነገር መስጠት እፈልጋለሁ፣ ራሴን ኤክስፖዝ ማድረግ እፈልጋለሁ። ኢደር ለጥሩም ነገር ሊሆን ይችላል ለመጥፎ ነገር፣ ግን ራሴን ኤክስፖዝ ማድረግ እፈልጋለሁ ነበር የኔ ሀሳብ። ደን እንደዚህ አይነት ነገሮችን የትም ቦታ ሳደርሱ እዛ ሆናችሁ ለማሰብ ሞክሩ። ቢካዝ ብዙዎቻችን ካለንበት አካባቢ ርቀን ማሰብ አንፈልግም። ካላችሁበት አካባቢ ርቃችሁ ማሰብ፣ ርቃችሁ ማለም የምትፈልጉ ከሆነ ቪዥዋላይዝ ማድረግ ወይም ደግሞ ነገሩን በስዕል ዝም ብሎ ማየት በጣም ፐርፌክት የሆነ መንገድ ነው። በተለይ ደግሞ ጠዋት ላይ ጠዋት በጣም የመጀመሪያ ከእንቅልፋችን እንደተነሳን ያለው ሰዓት በጣም ኢሰንሽል የሆነ ሰዓት ነው። ከዛ ውጪ ይሄ የጠዋት ነው። የማታ ሩቲን እንድሰራላቸው የምትፈልጉ ከሆነ እሱም ኮሜንት ላይ አድርጉልኝ። የማታ ሩቲን ወይም ደግሞ ማታ ላይ ከመተኛታችን በፊት ማድረግ ያለብን ወይም የምናደርጋቸው ፖዚቲቭ ነገሮች ምንድን ናቸው? እሱን ጠዋት ላይ ቁጭ ብላችሁ ቪዥዋላይዝ ማድረግ ስ ላይክ የምትፈልጉትን ህይወት፣ የምትፈልጉትን የባንክ አካውንት፣ የምትፈልጉትን ሶሻል ላይፍ፣ ከቤተሰቦቻችሁ ጋር እንዲኖራችሁ የምትፈልጉትን ነገር፣ ስለ ራሳችሁ የምታስቡትን ነገር ኤኒቲንግ ቪዥዋላይዝ ማድረግ ስትጀምሩ ሰብኮንሽስ ማይንድ እውነት የሆነውና ያልሆነውን ነገር አያውቅም። ስለዚህ በጣም ደጋግማችሁ ስታስቡ እውነት የሆነ ነው የሚመስለው። ለምሳሌ የምትፈልጉትን አይነት ሪሌሽንሽፕ እንደዛ አትራክት ስታደርጉ በጣም የምወደድ ሰው ነኝ፣ በጣም ፖዚቲቭ የሆነ ሪሌሽንሽፕ ውስጥ ነው ያለሁት፣ በጣም ጤነኛ የሆነ ሪሌሽንሽፕ ውስጥ ነው ያለሁት፣ እንደዚህ አይነት ነገር ላይ ሳትፈልጉ ቦዲ ኬሚካላችሁን እየቀየረው ይመጣል። እና ቪዥዋላይዜሽን ወይም ደግሞ በስዕል የምትፈልጉትን ህይወት ማየት ሌላኛው ያስቀመጠው መንገድ ነው። አራተኛው ነገር ኤክሰርሳይዝ ወይም ደግሞ የሰውነት እንቅስቃሴ ማድረግ። ኤክሰርሳይዝ ትልቁ ነገር ምን መሰላችሁ? ከዚህ በፊት አውርተን ነበር መሰለኝ ስለ ዶክተር ጆ ዲስፔንሳ ማኒፌስቴሽን ቪዲዮ ላይ ነው ያወራሁት። ዶክተር ጆ ዲስፔንሳ ኒውሮሎጂስት ነው። ምንድን ነው የሚለው? ሰብኮንሽስ ማይንዳችን ወይም ደግሞ ንቁ ያልሆነው የአእምሮ ክፍል ብዙ ጊዜ ነገሮችን አውቶማቲካሊ ዝም ብሎ ይሄ በደመ ነፍስ ነው የሚያደርገው። ብዙ ጊዜ ኮንሽስ የምናደርጋቸው ነገሮች ትንሽ ናቸው። ለምሳሌ ግሬ እንደዚህ አጠፌ እዚህ ጋር ማድረግ ምናምን ላይክ አውቶማቲካሊ ነው ያደረግኩት፣ ከዚህ በፊት ያደረግኩትን ልምድ ተከትሎ ማለት ነው። እና ሰብኮንሽስ
conscious brain ብዙ ጊዜ ሰውነታችንን መሆን ይጀምራል አዳፕት ያደርጋል ሰውነታችን በጣም ነገሮችን በድግግሞች ከማድረጉ የተነሳ ያቀዋሉና ይሄ የቦዲ የሰውነት ትዝታ ብሎ ነው የሚጠራውና ኤክሰርሳይዝ ማድረግ ስንጀምር ምንድነው የሚሆነው በጣም ብዙ ስሜቶችን መገጣጠሚያችን ላይ ይዛቸዋለን መከፋት መደሰት ማዘን ስለትናን ስለነገ የምናስበው ነገር ምናምን ሰውነታችን ላይ ተቀምጣዋል ስሜቶች በተለይ ደግሞ ይሄ ዳላችን አካባቢ ብዙ ስሜቶችን ይዘናልና በጣም ስትሬች ያደረገን ስንመጣ ኤክሰርሳይዝ እናደርግ የመጀመሪያው ነገር ጤነኛ የሆነ ህይወት ነው የሚኖረን ሁለተኛው ነገር ግን ብዙ ኢሞሽኖችን እንለቃቸዋለን የኛ ብለን ያዝናቸው የማይገቡን የማይጠቅሙን በጣም ብዙ ስሜቶች አሉና እንደዚህ አይነት ስሜቶችን በጣም ለመላቀቅ ይረዳል በተለይ ደግሞ በዲፕሬሽን ወይም የድባቴ ስሜት የምትጠቁ ሰዎች ካላችሁ ብዙ ጊዜ ሰውነታችሁን ካላንቀሳቀሳችሁ ዲፕሬሽን እየጠነከረ ነው የሚመጣውና እንቅስቃሴ የሚያደርግ ሰው ሪሊ ነው በዲፕሬሽን የሚጠቃው because በጣም ዲፕሬሽን ማለት በህይወት ውስጥ ምንም አይነት አክሽን እንዳትወስዱ ነው የሚያደርጋችሁ ይሄ ለእንዴዚ ሆነ ህይወት አለ አይደል በጣም እንቅስቃሴ እያደረጋችሁ ስትመጡ ግን ያ ስሜት እየጠፋ ነው የሚመጣውና ኤክሰርሳይዝ ሌላኛው ከጧት ከገለጻቸው ሌላኛው ልምድ ነው አምስተኛው ሪዲንግ ነው ማንበብ በጣም እንት ሊመስል ይችላል ግን ጧት ሁለት ፔጅ ሊሆን ይችላል የምታነቡት because በቀን አንድ መጽሐፍ መጨረስ አንባቢ ያደርገንም ማናችንም አንባቢ ያደርገንም ግን በየቀኑ ሁለት ሁለት ፔጅ ለማንበብ ሞክሩ ለምሳሌ እኔ በየቀኑ 5 ፔጅ ነው ማነበው 5 5 ፔጅ ቀላል ይመስላል ግን ቀላል አይደለም ትሩስ ሚ ቀላል አይደለም አንዳንዴ ቤት ውስጥ በማጥጡበት ቀን ምንም ላይ መስል ይችላል ግን ስራ ባላችሁ ቀን በጣም ብዙ ፕሮግራም ኑሯችሁ ምናምን ጧት ተነስታችሁ 5 ፔጅ ማንበብ is like በጣም ብዙ ነገር ግን በደብራችሁም ቀን የምታደርጉት ከሆነ ያለ ምንም ሐሳብ የሚያደርግበት ቀን እስኪመጣ ድረስ ሀቢታችን እስኪሆን ድረስ ሪዲንግ አምስተኛ ያስቀመጠው ነገር ነው ጆርናሊንግ ነው የመጨረሻው ነገር ጆርናሊንግም ላይ ኦሪታናል ማኒፌስቴሽን ቪዲዮ ላይ ስለ ጆርናሊንግ ብዙ አውርቼበት ነበርና እሱን ማየት የምፈልጉ ከሆነ የማኒፌስቴሽን ቪዲዮአችን ድጋሚው ጆርናል ስታረጉ ምን ይፈጠራል መሰላችሁ በጣም ብዙ ጊዜ ቁጭ ብላችሁ ሐሳቡን ስትጽፉት ፊዚካሊ ነገሩ እየተቀመጠ ነው የሚመስለው ጭንቅላትና Miracle Morning መጽሐፍ ያስቀመጣቸው የጧት ልምዶች እነዚህ ናቸው። እኔ ግን እንደ ራሴ ደግሞ አዳፕት ያደረኳቸው ልምዶች አሉ። ሙሉ የMiracle Morning የጧት ልምዶች የለኝም። የመጀመሪያው ነገር ጧት መነሳት ነው። ምንም ይሁን ምንም ለምሳሌ አሁን የምትነሱት 1 ሰዓት ከሆነ 12 ተኩል ለማድረግ ሞክሩ። 30 ደቂቃ በጣም ብዙ ነገር መቀየር ይችላል by the way because 30 ደቂቃ በ30 ቀን ምን ያህል ሰዓት እንደምታተርፉ ይሁት እና በጣም ብዙ ነገር ልታተርፉ ትችላላችሁ። እኔ usually የምነሳው like በተለያየ ሰዓት ነው የምነሳው ግን 12 ሰዓት ላይ እነሳለሁ። 12 ሰዓት ስትነሱ because ከዛ በፊት የምነሳበት ሰዓት depends የምሰራው ስራ ምን ይመስላል ነው። በሳምንት 3 ነው በጣም ጧት መነሳት ያለ ቢንሰራ በሳምንት 3 ነው። ከዛ ውጪ ያለውን ስራ 3 ሰዓት ሊነሳ ይችላል 4 ሰዓት ሊነሳ ይችላልና ምንም እንደዚህ ማረጅ ስንት ሰዓት ተነሳችሁ ምናምን ያን ያለው ጥላ ያመጣ ይችላል by the way በጣም ትልቁ ለውጥ ደጋግማችሁ የምታደርጉት ነገር ምንድነው ነውና የመጀመሪያው ነገር ጧት መነሳት ነው። ፊክስድ የሆነ ሰዓት ሲኖራችሁ ጧት የምትነሱበት because like አዳፕት ያደርገውና በዛ ሰዓት ይነሳል። አላርም ያስፈልጋችሁ የግድ ማሰብ አይጠበቅባችሁም like ለተወሰነ ቀናት በተለይ ደግሞ ለ21 ቀናት በደም ማድረግ ከቻላችሁ ለተወሰነ ቀናት ደጋግማችሁ የምትነሱበት ሰዓት ይኖራችሁ ጧት መነሳት የሆነ ጊዜ ላይ አሩን exactly ማለት ነው እንዳለ ግን ጠዋት እናንተ ዘግይታችሁ ስለተነሳችሁ ዓለም የምታደርገው ነው ወይም ደግሞ መወሰን ያለባትን ዲሲዥን ለእናንተ ብላ አዘገይም አሮን ኤግዛክትሊ ማን እንዳለው ግን በጣም የሚገርም አባባል ነው። ብዙዎቻችን የሆነ ነገር የሚጠብቀን ይመስለናል እኔ አርፍጄ ስለተነሳው የሚጠብቀኝ ባስ የለም የሚጠብቀኝ መንግስት የለም የሚጠብቀኝ ሲስተም የለም ኤቭሪቲንግ ይሰራል። ቀድማችሁ ስትነሱና ቀደም ብላችሁ ስትተኙ በጣም ብዙ ነገር ነው በህይወት የሚለወጠውና የመጀመሪያ ልምዴ ጧት መነሳት ነው። ስቲል ስትራግል አደርግበታለሁ አንዳንዴ because በቴሌግራም ላይ ጧት መነሳት ደስ አይልም ዝናቡ እየዘነበ ምናምን እስ ሮማንቲክ ነው በጣም ጧት መነሳት ምንም ደስ አይልም። ጧት ተነስተው ኤክሰርሳይዝ ማድረግ ምንም ደስ አይልም ግን ማንነት ይሰራል። ከምንም በላይ ደግሞ በጣም ሪዝም ያደርገው ነገር ለኔ ማንነት መስራቱ ላይ ነውና የመጀመሪያው ልምዴ ለኔ ጧት መነሳት ነው። ሁለተኛው ፊዚካል ኤክሰርሳይዝ ብዙ ጊዜ ዮጋ ነው የምሰራው ግን ሁሉንም ማይነስ ፊዚካል ኤክሰርሳይዝ ለመስራት ሞክራለሁ። ዮጋ የራሱ የሆነ ሳይንስ አለው በጣም ዲፕ የሆነ ሳይንስ ነው። የዛሬ 4 አመት ምናምን መሰለኝ ዮጋ ጀመርኩኝ። የመጀመሪያ የሰራው ቀን የተሰማኛ ነው ኡ ሰውነቴ ለካ ይሄን የምፈልገው ነው ያልኩት because የራሱ የሆነ ሳይንስ አለው ስቲል ሙሉ ለሙሉ ሳይንሱን ዲፕሊ ላልረዳው ይችላል ግን ሲሰሩ ሰውነታችሁ የሚለውጠው ነገር አለ። ለምሳሌ ሂት ኤክሰርሳይዝ ሲሰሩ የትኛውንም አይነት ሌላ ኤክሰርሳይዝ የምትሰሩ ከሆነ የሆነ መስል ምናምን ነው የምታወጡት። ዮጋ የምትሰሩ ከሆነ ግን ለሰውነታችሁም ለነብሳችሁም የሚሰራ
የሚሰራ ኤክሰርሳይዝ ነው እና ፐርሰናሊ ሪኮመንድ የማደርገው ነገር ነው። በጣም ብዙ ከእምነት ጋር ያያይዘዋል። አሮን ነው ለምን ከእምነት ጋር እንደሚያያዝ ለእኔ ከእምነት ጋር እያያዝም ላይክ ሃይማኖት ነገር ነው። የምሰራው ኤክሰርሳይዝ ሌላ ነገር ነው። ግን በተቻላችሁ አቅም ኤክሰርሳይዝ ለማድረግ ሞክሩ። ሰውነታችሁን ስትሬች አድርጉ። እነዚህን ሁሉ ባይዘው የምሰራቸው በአንድ ሰዓት ውስጥ ነው። በጣም ብዙ ብዙ ሰዓት የሚያስፈልገው ስለሚመስለው ሌላኛው ነገር ቅድም እንዳልካችሁ መጽሐፍ ማንበብ በቀን 5 ፔጅ ነው ያለሁት። በጣም ለማሳደግ እየጣርኩ ነው፣ አትሊስት 10 ፔጅ በየቀኑ ለማድረግ። ግን ጠዋት ላይ ስለሆነ የማደርገው ጠዋት ላይ 5 ፔጅ በጣም ቀላል ይመስላል እንዲህ ሲወራ፣ ግን በጣም ከባድ ነው። ትረስት ሚ። ግን በቀን 5 ፔጅ አነበባችሁ ማለት ቢያንስ በአመት 10 መጽሐፍ ልታነቡ ትችላላችሁ ማለት ነው። በጣም ቢያንስ ማለት ነው። ከዛ በላይ መሄድ ይችላል፣ ግን በየቀኑ 5 ፔጅ። ትልቁ ነገር ከመጽሐፉ የምታገኙት ነገር ምንድን ነው ምናምን አይደለም፣ የማንበብ ልምድ ይኖራቸዋል። ከዚህ በፊት ስለ አቶሚክ ሀቢት አውርተን ነበር አይደለ? አቶሚክ ሀቢት ትልቁ ሀሳብ ምንድን ነው? የዛን መጽሐፍ የመጽሐፍ ሪቪው እንድሰራላቸው የምትፈልጉ ከሆነ ባይ ዘ ወይ ኮሜንት ላይ አስቀምጡልን። ቢካዝ አሁላቱ በጣም የምወደው መጽሐፍ ነው። እዛ መጽሐፍ ላይ ምን ይላል? በጣም ትልቁ ነገር አንድ ነገር መስራት አይደለም፣ ወይም ደግሞ የሆነ ጎላችን ማድረግ አይደለም። የሆነ ነገር ልናገኝ እንችላለን። ባይ ዘ ወይ ለምሳሌ አንድ ቪዲዮ መስራት ቪዲዮ የምሰራ ሰው አያደርገኝም። በየጊዜው በምን ያህል ጊዜ ቪዲዮ ደጋግሜ እሰራለሁ ነው አይደል? ስለዚህ ሲስተም መዘርጋት ነው እንጂ አንድ ነገር መስራት አይደለም ትልቁ ለውጥ ነው። ስለዚህ መጽሐፍ መጨረስ አይደለም ጎላችን፣ አንባቢ መሆን ከሆነ ጎላችን በየቀኑ የምታነቡበት ስፔሲፊክ ጊዜ ሊኖራችሁ ይገባል ማለት ነው። አራተኛው ነገር ይሄን በጣም በጣም ስትረስ የማደርግበት ነገር የምስጋና ልምምድ ከደንበኞች ጋር ስሰራ የምስጋና ልምምድ ፓኬጅ ስሰጣቸው ምን ይሉኛል መሰል? ምንድን ነው ማመሰግነው? ስለምንድን ነው ብዙዎቻችን እንደዚህ አይነት ጥያቄ ውስጥ የምንገባው? የምስጋና ልምድ ስለሌለን፣ የማመስገን ልምድ ስለሌለን እንጂ በጣም ብዙ የምናመሰግንበት ነገር አለ። ለምሳሌ ቁጭ ብዬ እንደዚህ ስቀርጽ ካሜራ አለ፣ አብሮኝ የሚሰራ ሰው አለ፣ ላይት አለ፣ የሚያዳምጥ ሰው አለ። በጣም ብዙ ነገር አለ። እዚህ የተቀመጥኩበት ወንበር ላይ ማለት ነው፣ ብዙ የምናመሰግንበት ነገር አለ። ለምሳሌ ጠዋት ከእንቅልፋችን ስንነቃ ሁሉም ሰው ከእንቅልፉ ለመንቀት አልታደለም። እሱ ትልቁ ነገራችን ነው። በቀኑ ስለሚያጋጥመን ነገር፣ ስለጠጣሁት በጣም ምርጥ የሆነ ቡና፣ በህይወቴ ስላሉ በጣም ሰፖርቲቭ የሆኑ ሰዎች፣ ስለሚደግፉኝም ስለማይደግፉኝም ሰዎች፣ ቢካዝ ሁለቱም ለእኔ ነው። እኔ ላይ የሚሆንብኝ ነገር የለም። ደግሞ በጣም ማመስገን ሲጀምሩ ነገሮች በጣም ራሳቸው ማብዛት ይጀምራሉ። ባይ ዘ ወይ ማመስገን የምትፈልጉባቸው ነገሮች የግድ በህይወታችሁ ሊኖሩ አይገባም። ባይ ዘ ወይ ለምሳሌ እኔ በጣም ለግዥሪ የሆነ አፓርትመንት የለኝም፣ ግን አይ አም ሹር የሆነ ቀን ስኖር ስሰራ እንዲሁም ይሄን ቪዲዮ ሪፈር የማደርገው ይመስለኛል። ሌግዥሪ አፓርትመንት ውስጥ አይ አም ሶ ግሬትፉል ሌግዥሪ አፓርትመንት ስለምኖር እንደዚህ እንደዚህ ስላለው ውት ሶ ቢዩቲፉል አሚን ላይክ ነገሩ የግድ አሁን ላይ ሊፈጠር አይገባውም፣ ግን ወደ ምስጋና ሊስታችሁ ስታስገቡት በጣም ትልቅ ነገር ያመጣል እና ስቴቨን መሰለኝ እንደዚህ ሲል የሰማሁት መጀመሪያ ዊሽ ሊስቴ ነበረ፣ ወይም ይሄ የምመኘው ሊስት ነበር። ከዛ በኋላ ግን የምስጋና ሊስቴ መሆን ሲጀምር ነው ህይወቴ እውነ የሆነው ነው። የምትመኙት ነገር አለ አይደለ? በጣም ከባድ የሆነ ጥያቄ ልንገራችሁ። በጣም ብዙ ሰው ስጠይቀው፣ በተለይ ደግሞ ከክላይንቶች ጋር ስሰራ፣ እስቲ ቢሆንስ ጭንቅላታችሁ ላይ ያለውን ይሄ ቢሆንስ ምናምን የሚባለውን ነገር ሳታስቀምጡ ምድር ላይ የምትፈልጉትን 10 ነገር ጻፉ። እንትን ቢሆንስ ላይሳካ ቢችልስ ያደግኩበት መንገድ ያለሁበት ሲስተም ያለሁበት ሀገር ምናምን ይሄን ሁሉ ነገር ሳታስቀምጠው 10 የምትፈልጉት ነገር ምንድን ነው? ይነዋት በጣም ብዙዎቻችን የተጠመድነው ላይሆን ይችላል በሚለው ሀሳብ ነው። እንትን ላይ ፈቅድልኝ ይችላል ያለሁበት አካባቢ ፈቅድም ያደግኩበት ቤተሰብ ያለሁበት የሀገሪቷ ሲስተም በጣም ብዙ ነገር ላይ ፈቅድ ይችላል። ግን ቢሆንስ ሳይቀመጥ የምትፈልጉት 10 ነገር ምንድን ነው? እነሱን ነገሮች ደጋግማችሁ ጻፉና የምር የምር የምትፈልጓቸውን ነገሮች ወደ ምስጋና ሊስታችሁ አስገቡ። ምስጋና ሁሉንም ነገር መቀየር የሚችል ማጂክ ነው። ባይ ዘ ወይ ላይክ ሊትራሊ ሁሉንም ነገር ነው የሚቀይረው። ለምሳሌ እኔ አላቅም ነበረ እንደምሰራ አላቅም ምናምን፣ ግን ሁሌም ቢሆን አመስጋኝ ነኝ። በጣም ሰፖርቲቭ የሆነ ኦዲየንስ ስላለኝ አመሰግናለሁ። በጣም ለመማር ክፍት የሆነ ሰው በአካባቢ ስላለ አመሰግናለሁ። እናንተ ነገሩ እንዴት እንደሚመጣ አታውቁም፣ ግን በሆነ መንገድ ይመጣል። ለምሳሌ ጥያቄዎችን የሚመልስ መጽሐፍ እንዴት እንደማገኝ አላውቅም። የሆነ ቪዲዮ ያጋጥመኛል፣ የሆነ ሰው ያጋጥመኛል። መንገድ ላይ አስባችሁት የማታውቁት ሰው ያስተምራችኋል። እና ምስጋና ሁሉንም ነገር ነው የሚቀይረው። መቀየር ብቻ አይደለም፣ አይናችሁን ይገልጣል። ማመስገን ስትጀምሩ ኦ ይሄ አለኝ እንዴ በህይወት ይሄ ሁሉ ነገር በህይወት አለኝ እንዴ። በጣም ብዙ ነገር ነው የሌለን በጣም ብዙ ነገር ሊሆን ይችላል፣ ግን ያለን ጋር አይወዳደርም። እና ምስጋና እኔ ካሉኝ ልምዶች ህይወቴን እጅግ በጣም የቀየረው ነገር እና ካሉኝ ልምዶች የጠዋት ልምዶች
አንዳንዴ ማላደርግበት ቀን ሊኖር ይችላል ላይክ ልምዶቼን ማላደርግባቸው ለምሳሌ ዛሬ አላደረኩም በጣም ጧት ከቤት ስለወጣሁ አላደረኩም ግን የማይቀረው ነገር ምስጋና ነው ምስጋናስ ላይ የግድ መጻፍ ያለበት ነገር ነው ምስጋና ስላችሁ ግን ተጽፎ ነው እየጻፍኩ ነው ማደርገው ለምሳሌ በቀን 5-5 የማመሰግንባቸው ነገሮች እጽፋለሁ ጭንቅላታችሁ በደም ኮምፕሬንድ እንዲያደርገውና ሐሳቡን ይሄ ምንድነው አብላልቶ ዳይጀስት እንዲያደርገው ምክንያቱን ጻፉት ለምሳሌ ዛሬ ስለተነሳው አመሰግናለሁ ምክንያቱም ላይክ እንደ ሃየር ሰልፍ ወይም ደግሞ ይሄ እንደ ትልቁ ማንነቴ ኢንቮልቭ የማደርግበትን አጋጣሚ ዛሬ ስለሰጠችኝ እጅግ በጣም ነው አመሰግነው it's so beautiful ምክንያቱን ስታስቀምጡት የምታመሰግኑበት ምክንያት ስታስቀምጡት ለጭንቅላት ተውሎ ኮምፕሬንድ የሚደረግ ሐሳብ ነውና ለኔ ምስጋና ሌሎቹ ልተዋቸው ይችላል ላይክ በትንሹ ስትረስ ላይክ ስትሬች አድርጌ በትንሹ አልጋዬን አንጥፌ ምናምን ላይክ መጀመሪያ እንደተነሳሁ የማደርገው ነገር አልጋም አንጥፍ ነው ባይ ዘ ወይ ላይክ ጭንቅላታችሁ ይረሳዋል ላይክ ኦሬዲ ተዘጋጅቷል አልጋው አይመለስም ነው ምስጋና የማልተው ነገር ነው ከሌሎቹ ልምዶች ካልጋ ከማንጠፍ ቀጥሎ የማልተው በየቀኑ ፕራክቲስ የማደርገው ነገር ምስጋና ነው አምስተኛ ብዙዎቻችን you know like የኢትዮጵያ ህዝብ አማኝ ማህበረሰብ ነው እናም ያለን ራሳችን የምንሸውድበት መንገድ አለ ለዛው ይመስለኛል በጣም የብዙዎቻችን ጸሎት ጥያቄ ብቻ የሚመስለው ላይክ እንሄዳለን እንትን አድርግልኝ አመሰግናለሁ ይሄደናልና አንዳንዴ ሌላኛው አምስተኛው ልምዴ ጸሎት ነው ጸሎት በጣም ብዙ ነገር ነው የሚቀየረው እስሊ ላይ መስል ይችላል ግን ጸሎት እጅግ በጣም ብዙ ነገር ነው የሚቀየረው የኔ በጣም ትልቁ ጸሎቴ ምንድነው እኔ ሳይገባኝ ስለተጠበቅኩባቸው ነገሮች አመሰግናለሁ because ምን ይመስለኝ ነበር መሰላችሁ በህይወት የተከለከልኩት ብዙ ነገር ያለ ይመስለኝ ነበር ለምንድነው ይሄን የከለከልከኝ ለምንድነው ከዚህ ሰው ጋር ያለኝ ለምንድነው ላይክ ለምን እኔ ሁሌ እንዲህ ነበር ምለውና ነገሩ ካለፈ በኋላ ሲገባኝ ግን መዳና ለምን እኔ የሚጠበቅበት መንገድ ነበር ለካ የተከለከልኩት የመሰለኝ ነገር ሁሉ የተጠበቅኩበት ነገር ነውና ጸሎታችን በጣም ብዙ ጊዜ የማይሰራ የሚመስለን ለኛ ስለማይታየን ይመስለኛል የፈጣሪ አሰጣጥኛን የሚጠብቅበት መንገድ አይታየንም ላይታየን ይችላል ግን ሳጸልዩ ላለመውጣት ሞክሩ ሳጸልዩ ላለማደር ሞክሩ ላይ ምንም ይመስል ምንም አንዳንዴ የምጸልዩት ነገር ሊጠፋባችሁ ይችላል ዘይ በስማም ጨርሳችኋል ምናምን ላይ ምንድነው ዛሬ የምጸልዩ ላይገባችሁ ይችላል ለማታ ለዛ ሰዓት ስላበቃችሁ አመስግናችሁ ተኙና ጸሎት ብዙ በጣም ብዙ ነገር ነው የሚቀይረው በተለይ ደግሞ ጸሎት ከመስጋና ሲጀምር it's magic እንደ ተደረገላችሁ አድርጋችሁ አመስግኑ ይሰጣችኋልም ነው የሚለውና ምንም ቢሆን ምንም ፈጣሪ ይሰጣል ሁሉም ነገር ተፈጥሮ አልቋል ነው የሚለው የጠየቅነው ነገር ተፈጥሮ አልቋል በጣም ይቀረን ነገር እምነት ብቻ ነውና እምነታችን እንዲጠነክር ጸሎት በጣም ትልቅ ነገር ነው በየትኛውም ስንጥሩት በየትኛውም ሃይማኖት ጥሆኑ ጸሎት በጣም ትልቅ ነገር ነውና የኔ የጧት ልምድ በጣም ብዙ የጧት ልምዶችን አዳፕት ያደረኩት ከሚራክል ሞርኒንግ ነው ከዛ መጽሐፍ ነበር አዳፕት ያደረኩት ግን ወደ እነዚህ ወደ አምስት ልምዶች ቀይረዋለሁ አሁን ምንም ቢሆን ጧት የምነሳው ጧት እንደተነሳው አልጋዬን አነጥፋለሁ ደን ዛሬ ብዙ ነገር አለ እሱ ያልቃል ከዛ ፊዚካል ኤክሰርሳይዝ ሰውነታችሁን ልክ በጣም ብዙ ነገር ማድረግ ላይ ተጠበቅባችሁ ይችላል ፋንሲ የሆነ ነገር አታድርጉ ላይክ ስትሬች አድርጉ ምናምን ደን ሶስተኛው ነገር መጽሐፍ ማንበብ በየቀኑ 5-5 ፔጅ በደንብ ነው ህይወት የሚለውጠው ትረስት ሚ አራተኛው ነገር ምስጋና አምስተኛው ነገር ጸሎት በዚህ አጋጣሚ በጸሎታችሁ አትርሱን ጸሎት ማድረግ ትልቅ ነገር ነው ባይ ዘ ወይ የሆነን ሰው በተለይ የሆነ ሰው ሳያቅ በጸሎታችሁ እንደመጠበቅ ወይም በሆነ ሰው ጸሎት ውስጥ እንደመግባት ትልቅ በረከት አለ ብያላስም እኔ ፐርሰናሊ እና የኔ የጠዋት ልምድ ይሄን ይመስል ነበር በጣም ስለ ጠዋት ልምድ ግን ብዙ ነገር ማወቅ ከፈለጋችሁ ሚራክል ሞርኒንግ በጣም ሪኮመንድ የማደርገው መጽሐፍ ነው ላይክ ሃይሊ ሪኮመንድ የማደርገው መጽሐፍ ነው በተለይ ደግሞ በክረምት በጣም ብዙዎቻችን መጽሐፍ እናነባለን እና ሚራክል ሞርኒንግን ብታነቡ በጣም ብዙ ነገር ነው የምታተርፉት እስካሁን ስላደመጣችሁን እጅግ አድርጌ ነው ማመሰግነው በቀጣይ ቪዲዮ እስክንገናኝ ድረስ በራሳችሁ ቀለም ድምቅ በሉልኝ አይ ላቭ ዩ ጋይስ ባይ ቡና ቻናላችን ሰብስክራይብ እንዳደረጋችሁ እርግጠኛ ነኝ እናመሰግናለን ፍሬታ ኤንድ ግል ካውንስሊንግ ሰርቪስ ወይም ደግሞ የኮችንግ ሰርቪስ ለጠየቃችሁኝ ሰዎች በዚህ የቴሌግራም ሰርቪስ ብትጽፉልኝ መልሼ ኮንታክት አደርጋችኋለሁ አመሰግናለሁ